የግራ ጌታም ጓደኛው ከተናገረው ይልቅ ለራሱ ድንገት ትውስ ባለው ነገር እንደ መሳቅ አለና የለም በዙ አለ ከሁሉ አስቀድሞ እኔ እንዲሁ ነገ ድንገት ተነስቼ ጌታ ሆኜ አልገኝም ድንገት ጌታ ብሆን ግን አንተና ሌሎች ወዳጆቼ ከእኔ ጌትነት ይልቅ የእናቴ አባቴን ከዚያም አልፋችሁ የአያቴ ቅድመ አያቶችን ድህነት የምታጋንኑበት ቃል ስትፈጥሩ ትገኛላችሁ እንጂ ግራ ቀኝ ልትደግፉኝ አትመጡም። አንተ ጌታ ሁንልኝ እንጂ የአንተን ጌትነት ትቼ እናቴ አባትህን ድህነት ላላጋንን ቃል ልግባ። ወዲያውም እናት አባትህ ጌቶች ሆኑ ድሆች አላውቃቸውም አለበዛብህ እየሳቀ እኔ ጌታዬን ሁለት ታውቃቸዋለህ። ይህ እውነት ነው፣ እኔ ልንገርህ። ድሀ ድንገት ተነስቶ ጌታ ሲሆን ከሚያሽቀብጡለት የሚያሽሟጥጡት ይበዛሉ። እዚህ ጠልማ ማርያም የምትባል ሀገር ድሮ ጉዛም የነበሩ በኋላ ብዙ ገንዘብ ሰጥተው ፊታውራሪ የሆኑ ፊታውራሪ አንተነህ ተስፋ የሚባሉ ሰው አሉ። ወሬያቸውን አንተም ሰምተህ ይሆናል ሲል በዛብህ አንገቱን ነቀነቀ። ይኸውልህ እኒህ ሰውዬ ፊታውራሪ እስኪባሉ ድረስ የእናታቸውን ቅመም ሸቃጭነት ሰምቶ የሚያውቅ ሰው አልነበር። አረ የማታውቃቸውን ትቼ የምታውቃቸውን ልንገር። አጤ ቴዎድሮስ ባይነግሱ የእናታቸውን ቆሾ ሻጭነት ታውቅ ኖሯል ሲል ሁለቱም በአንድ ላይ ሳቁ። ይኸውልህ መስመሩን ይዞ ላልመጣ ጌትነት ከአሽቃባጩ ይልቅ አሽሟጣጩ ይበዛል። ቶባክ ቀለሙ አለ በዛብህ እንደመቀየም ብሎ አየህ አለቀጠለና አየህ ሰብለ ጌትነትን እንዲሁ ከዘርተው ለሰው እንጂ አትወደውም። የጌቶችን ኑሮ ስታነሳባት ቁሶ በጥብጠህ እንዳቀረብክላት ፊቷን ሲከፋውና ስሜቷን ሁሉ ሲመራው ወለል ብሎ ይታያል። በጣም ነው የምጠላው። የያዙት ወርቅ ከነሐስ ይረክሳል የሚባለውን ተረጣውቅ የለም። እንደዛ ነው። እስካለችበት ድረስ ጌትነቱን ትጠላው ይሆናል። ዛሬ ልጅ ናት። እንደ ልቧ መሮጥ፣ መጫወት፣ የፈለገችውን ማድረግ ትፈልጋለች። ስለዚህ ከዚህ ሁሉ እንድትወሰን ሲያደርጋት ለጊዜው ጌትነትን የምጠላ መምሰሉ አይቀርም። ነገር ግን ይህ ሁሉ ፍላጎት የሚቀነስበት ጊዜ አለና ያ ጊዜ ሲደርስ አሁን የጠላችውን ጌትነት እንደገና ትፈልገዋለች። በዛብህ ዝም ብሎ ቆየና ቀለሙ አንድ ነገር ልንገርሽ አለ። ፊቱ ላይ ይታይ የነበረውን የቅርታ ምልክት ከመቅጽበት ጠፍቶ ጓደኛውን ፍጥጥ አድርጎ እየተመለከተ ምን አለ ግራ ጌታ። እኔ ስለማውቃት አንተ ስለማታውቃት ልጅ ነው እስካሁን የተነጋገርነው። የመከርከኝ ሁሉ ወደ ባሰ ወጥመድ እንዳልገባ ለእኔ አስበ መሆኑን አውቃለሁ። ብቻ እሷን ከአንተ የበለጠ ስለማውቃት የሚሆን ወይም አእምሮዬ ፍቅር በፍቅር ታውሮ የተናገርከው ሁሉ ሀሳቤን ትንሽ እንኳ ከቆመበት ሊያንቀሳቅሰው አልቻለም። ስለዚህ ይህ ሁሉ ለእኔ ተውና ተነሳ ይመሽን ሂድ። ግራ ጌታ ቀለመ ወርቅ ገርሞት ትንሽ ዝም ብሎ ቆየና ስለዚህ አንተ ወዳጄ አሁን እንዳልከው አእምሮህም አይንህም ታውሮ የምትሄድበት መንገድ ሜዳ መስሎ ገደል ልትገባ አፋፍ ላይ ቆመ ሳገኝህ ወደኋላ ጎትቼ በማዳን ፋንታ ለውርነትህ ተባባሪ ሆኜ ገፍቼ እንድጥልህ ነው የምትጠይቀኝ አይደለም? አለ። ሳላውቅ ትንሽ መንገድ ሰጠሁ መሰለኝ። እንደሱ አይደለም። ከሜዳ ኑሮ የገደር ኑሮ የሚሻለኝ መሆኑን አመዛዝኜ መርጬ የመረጥኩትን ኑሮ ለመኖር እንድትረዳኝ ተጠየቅኩ። የተጠየቅከውን መፈጸም የወዳጅነት ተግባር ነው ማለቴ ነው። እሽ አለ ግራ ጌታ ሌላ ምንም ሳይጨምር ታምረ ጊዮርጊሱን እያጠፈና በርውን ግራ ቀኝ በጠጉሩ እየጠራረገ ከዚያ የቀለም ቀንዱን ከደነና የጽፈት መሳሪያውን ጠቅልሎ ካስቀመጠ በኋላ ቆይ እንግዲህ ጣይቱን ጠርቼ ቤቷ እንድትጠብቅና ፈረስ እንድትጭንልን ልንገራት አለ ግራ ጌታ ትንሽ ፍርጥም ብሎ። የምን ፈረስ? ከየት የመጣ ፈረስ ነው ጣይቱን የምትጭንልን? ከየት እንዳመጣችሁ እሷን ትጠይቃታለህ። ብቻ ከዚህ ጭና እዚያ ላይ አስቀምጣ የለቀቀችን እንደሆነ በቅጽበት ገና ከብት ሳይሰበሰብ ሲኖዳ እንደሚያደርሰን አትጠራጠር አለና ግራ ጌታ ምሽቱን ሊጠራ ሄደ። አንተ እያበዙ ለራስ ትዳር አብጅ ብለን ብንመክርህ እምቢ ማለት አነሰልና ደግሞ ባለትዳሮችን ቤታቸውን ልታስፈታታት ከተነሳ
ታሊት አይቱ ገና አጥሩ እንደገባች የሚያመር ጥርሷን በግማሽ ገለጥ አድርጋ በዛብህም በቀልድ አይን ገደም አድርጋ እያየች የማንን ቤት ነው ለማስፈታት ታጥቄ የተነሳ ወይንም ቤት ይህችን የእኛን ቤት ስታንስ ጊዜ ከቤት አለመቁጠር ነው ወይስ ባሌን ሳምንት ሙሉ ይዘው ስትኮበል አትፈታም ብለህ ነው? አለች ጣይቱ አሁንም ቀልድ ባስጌጠው አስተያየት በዛብህን ገደም አድርጋ እያየች። ባልሽ ፈረስና ገብስ ያጣላል፣ አንቺንና እኔን ለማጣላት የቀመመውን አትመኘው። ከሶስት ቢበዛ ከአራት ቀን የበለጠ አንቆይ። ሶስት አራት ቀን ያሁንስ እዚያ ሲኖዳ የሚባል አገር በየሳምንቱ እየሄዳችሁ የምትጠነቀሩበትን ሚጥር የወፍ ክንፍ ኖሮት ብር ብሎ ሄዶ ያየ ሰው በይልቅ የምንጠጣው ስጭንና ሳይመሽብን እንሂድ አለ ባሏ። ከዚያ ገና አፍላው ያላለፈ ጥሩ የስንዴ ጠላ በትልልቅ ዋንጫ ሰጣቸው። አንዳንድ ፈጭተው ሁለተኛውን ሲይዙ እንዴት ያለ ጠላ ነው እባክህ አለ በዛብህ። ይኸውልህ የጣይቱ ፈረስ ያልኩ ይሄ ነው። እንግዲህ ይህንን ጭነን ከዚህ የጋለምን እንደሆነ እግራችን እንቅፋት አይፈራሾህ፣ መንገድ የሄድን ሳይመስለን ገና መጣም ሲጀምር ነው የሚያልቅብን አለ ግራጌታ እየሳቀ። እውነትም ምንም እንኳ በዛብህና ግራጌታ ቀለሙ ከዲማ ግሬ ከተጎዳ ቢነሱም እየተጫወቱ መንገድ የሄዱ ሳይመስላቸው ሲኖዳ ገና ከብት ተሰብስቦ እንዳበቃ ደረሱ። እዚያ እንደደረሱ እንደ ሁልጊዜው ወደ ገበዙ ወደ ቄስ ምትኩ ቤት ቀጥ ብለው ሄዱ። ቄስ ምትኩ የግራጌታ ቀለመ ወርቅ ዘመድ ከመሆናቸውም ሌላ በዛብህን በግራጌታ አይን እያዩት በጣም ወዳጆች ሆነው ነበር። ድንገት አዲስ አበባ የሚሄድበት ጉዳይ ስለገጠመው ከታቦቱም ከአገሬውም ለመሰናበት መምጣቱን ሲሰሙ በጣም አዘኑ። በርቱ፣ ጉዳት ተጎዳን። እፌተ ስለሆነ አይደለም መርጌታ፣ እንደው ለሰው ሁሉ ስለማይኖርሁትን ነው የምነግርህ። ይሄ ታቦት ከመርጌታ ማጠንቱ በኋላ እንዳንተ ያለ አገልጋይ አግኝቶ አያውቅም ነበር አሉ ቄስ ምትኩ እያዘኑ። እስቲ እሱም እስካለ ድረስ እኔም እዚያ ቅኔ ቤት ካሉት መምህራን እንፈልጋለን። ግድ የለም አይታጎልም አለ ግራጌታ። እንጃ ቢገኝም እንደሱ ያለ አይገኝም። እንደሱ ያለ በሙያው አገር ከማስከበሩም በላይ ትንሽ ትልቁን እንደየባህሪው መሸኘት የሚያውቅ ባለ ትህትና የሚገኝ አይመስለኝ። አገሬው የዓመት ቀለቡን ሰፍረን ደሞዙን እጥፍ እናድርግለትና አንደኛውን እዚሁ ጠቅሎ ተቀምጦ ከቤተ ክርስቲያን አገልግሎቱ ሌላ ልጆቻችንን እንዲያስተምርልን ንገርልን እያለ እየጨቀጨቀኝ፣ እኔም ከዛሬ ነገ እነግረዋለሁ እያልኩ ሳስብ ነበር እንጂ እንዲያውም አንደኛውን ጥሎን ይሄዳል ብዬ መቼ አስቤ አሉ ቄሱ። በዛብህም ምንም እንኳን ምስጋናው ከፍ ያለ በመሆኑ ደስ ቢለው፣ ቄስ ምትኩ የገለጹት የእውነተኛ ስሜታቸውን መሆኑ ስለተሰማው እንደፈለጉት ቆይቶ ፍቃዳቸውን ሊፈጽም ባለመቻሉ አዘነ። በተከታዮቹ ሶስት ቀኖች ውስጥ የስድስት ወር ደመወዙን 6 ብር፣ በመንፈቅ የሚደርሰውን የእህልና የበርበሬ ግምት 9 ብር፣ ከፍታት ተጠራቅሞ በገበዙ እጅ የቆየ ድርሻው 7 ብር፣ በዚያ ላይ በተለይ አገሬው ለስንቅ አዋጥቶ የሰጠው 5 ብር፣ በድምሩ ተጠቃሎ 27 ብር ስላገኘ በዛብህ ከመጠን ያለፈ ደስ አለው። በዛብህና ቀለሙ በሶስተኛው ቀን ማታ ዲማ ሲደርሱ፣ በል እንግዲህ እኔ ቤት እንሄድና እራታችንን እዚያ እንብላ አለ ግራጌታ። የለም ተወኝ፣ በር ሳይዘጋ ልሂድና ሰብልን ልጠይቅ። እባክህ አሁን ጊዜውም አጉል ነው። ነገ ጠዋት ሄደህ እያት። ወዲያውም እኮ የጣይቱ ባላደራ መሆኑን አትርሳ። የወሰድከውን መልሰህ ሳታስረክብ በመካከሉ ቢጠፋ ትጣላላችሁ አለ ግራጌታ እንደ መሳቀ ብሎ። እሺ ይሁን አለ በዛብህ ሰብለን ሳያይ በማደሩ ቅር እያለው። ጣይቱ ባሏና በዛብህ ያን ዕለት ይመለሳሉ ብላ ስላላሰበች ራት አላሰናዳችም ነበርና ድንገት ጊዜ ካለፈ በኋላ ስለደረሱ ደነገጠች። ቢሆንም ጠላ ሰጥታቸው እየጠጡ እሳት እየሞቁ ሲጫወቱ እሷ
ላይ ምድጃ ድስት እታች ምድጃ ምጣድ ጥዳ ተጣደፍ ጀመር ለመሆኑ እኛ ባንመጣ ጦም ልታድሪ ኖሯል አለ በዛብ ለመቀለድ ያክል ጦምማ እንዴት አድራለሁ ያን ነው የሴትራት በላ ነበር እንጂ ምንድነው የሴትራት ከወንድራት የተለየ ነው ኦ ሴት ጥሪውን ምናምኑን በልታ ታድራለች የሴት ልቧ ነው እንጂ ሆዷ አይመርጥም ይባላል አለች ጣይቱ ከጢስ ጋር እየታገለች እንደምንም ዞር ብላ ሳቃለችና በዛብም ባሏም ይስቁ ጀመር ምን አሰብኩ ታውቃለህ አለ በዛብ ከጣይቱ ጋር ጨዋታውን ትቶ ወደ ጓደኛው ዞር አለና ምን አሰብ ለሲኖዳ ሌላ መርጌታ ከመፈለግ ለምን አንተ አትይዘውም አሁን እኔ ያገኘሁትን ገንዘብ አንተ አመት ሙሉ አንገትህን አቀርቅረህ ታምረ ጊዮርጊስም ይሁን ሌላ ጽፈ ከምታገኘው ጋር ሳመዛዝ ነው እኔ ያገኘሁት የሚሻል መስሎ ታየኝ ስራውን በጣም ቀላል ነው አመት ሙሉ ጽፈ ምን ታገኛለህ ግራ ጌታ ዝም ብሎ ቆየና ምንም አላገኝ ቢበዛ በአመት 20 30 ብር ባገኝ ነው አለ ያዘው ባክ ሌላ ሰው አይወሰደው የጽፈት ስራንም ቢሆን የሚያስፈታ አይደለም እስቲ አስብበታለሁ የጽፈት ስራውስ እንዲያው ስለምወደው ነው እንጂ ድካሙ ዋጋ የሚከፍለው ነው አይደለም አሁን ይሄ ታምረ ጊዮርጊስ ይሄን ያክል አድክሞ ስንት እንደሚሸጥ ነግሬ ያለው የለም 20 ብር 30 ማጥቶ እንኳን 35 ማጣ እዚህ ደብሩ ገበዝም ሌሎችም አይተው የጊዮርጊስን ስዕል የከበበው አረግ በተለይ ግንዱ በጣም ከበደ ብለው ለዋጋ ማራከሻ ይህን ምክንያት ሰጡ እሱንስ እምቢ አልከኝ እንጂ እኔም ነግሬ ነበር ግንዱ የተቀባው ቀይ ከበድ ብሏልና ትንሽ ቢጫ ጨምረ ቀለል አድርገው ብዬ ነበር እኮ ታስታውሳለህ አዎ ብቻ ስዕል እኮ አስቀድመህ ወይም አስከትለህ ከምትተርከው ታሪክ ጋር የተስማማ መሆን አለበት ለምሳሌ የጊዮርጊስን ታምር የጊዮርጊስን ግርማ በምትተርክበት መጽሐፍ የምታሳየው የጊዮርጊስ ስዕል ግርማ ያለው በግርማ የተከበበ ሆኖ መታየት አለበት በታምረ ጊዮርጊስና በገድለ ጊዮርጊስ መጽሐፍት የሚሳለው የጊዮርጊስ ስዕል አንድ አይነት መሆን የለበትም ይህን ለኔ የሚሰማኝን ልዩነት ለሌሎች ማስረዳት ነው ያቃተኝ አንተም ሌሎችም እንዳላችሁ ባደርገው በጭራሽ የተበላሸ መስሎ ነው የሚታየኝ አሁን በዚሁ በሀያ ብር ተስማማችሁ ታዲያ አዎ ተስማምተን ገንዘቡንም ወዝፈውልኛል ከጨረሳችሁ መቼስ ይሆና ባልጨቁል ኖሮ ግን ቢቸና ደህና ዋጋ አታጣበትም ነበር ከራት በኋላ በዛብህ ወደ ቅኔ ቤቱ ለመሄድ ተሰናብቶ ሲወጣ ግራ ጌታ በውጭ ቆየኝ አደርሳለሁ ብሎ ወደ ጓዳው ገባ ቅኔ ቤት በራፍ ሲደርሱ በል እንግዲህ እኔ ልመለስ አለ ግራ ጌታ አልነገርኩም መሰለኝ መጫ እህቴ ታማለች ተብሎ ስለተላከብኝ ከነገ ወዲያ ወደዚያ መሄዴ ነው መቼም ከመሄዴ በፊት ተገናኝተን እንሰነባበታለን እንዲያውም እስኪሄድ አልለይም ነገር ግን እንደ ዛሬው የተመቸ ጊዜ አናገኝም ይሆናልና ይህችን አሁን ተቀበለኝ በቀደም አንተ ራስህ ያልከውን አትርሳ ሰው የሚፈልገውን ነገር አመዛዝኖ ከመረጠ በኋላ ያ አመዛዝኖ የመረጠው ነገር እንዲፈጸምለት የወዳጁን በጎ ፈቃድና እርዳታ ሲጠይቅ ያላንዳች ማጉረምረም ያላንዳች ቅርታ መፈጸም የወዳጅነት ተግባር ነው ብሎ 15 ብር በራፊ እንደተቋጠረ በበዛብህ እጅ ቁጭ አደረገለት ምንድነው ቀለሙ አለ በዛብህ እንደመደንገጥ ብሎ የታምረ ጊዮርጊስ ዋጋ ነው የተረፈውን 5 ብር ነገ ከቄሰ ገበዙ ተቀብዬ ተጣለሁ እስቲ ቆይ ባክ ሁለታችንም ሰክረናል ወይስ እንዴት ነው አለ በዛብህ በነጻ እጁ አይኑ እያሻሸ የለም አልሰከርንም ደህና ነን እንግዲህ አመት ሙሉ ተቆራምተህ የደከምክበትን ዋጋ አሁን ለኔ መስጠትህ እንዴት ነው ባክ ዋጋ ቤት ገብቶ መከራከሩን ለገበያተኞች እንተውና አሁን ዝም ብለህ ተቀበለኝ የለም ይህ በጭራሽ የማይሆን ነው ስማ በዛብህ አልሆነም እንጂ እዚህ ሀገር የምታገባ ብትሆን ኖሮ
እንኳን ገንዘብ በጀ ያለ ባይኖርኝም ተበድሬም ይሁን ለምኜ እኔ ነበርኩ የምድርህ። ስለዚህ አቤቀል ይህን ተቀበለኝ እባክህ። እባክህ ቀለሙ፣ አንተ ምን አለና ነው ይህን ሁሉ ገንዘብ ዛሬ ለእኔ የምትሰጠኝ? እባክህን ተወኝ። ችግርህን እያወቅኩ አሁን ስላስገደድከኝ ብቀበልህም ወዳጁን ሰርቆ ወይም ዘርፎ እንደጠፋ ሲጸጥተኝ ይኖራለሁ እንጂ ደስ አይለኝም። እውነቱን ልንገርህ በዛብህ፣ ይሄ ገንዘብ ያንተ ነው። ገና ድሮ ሰብለን ማስተማር ሳትጀምረህ አዲስ አበባ ሄዳለሁ እያልክ ስትነግረኝ ለስንቅ የምሰጥህ ገንዘብ በእጄ ባለመኖሩ ይህን መጽሐፍ ጀመርኩ። ጨርሼ ሳልሸጠው መሄጃ ይደርስብኝና በጉዴ እወጣለሁ እያልኩ ስፈራ በእግዚአብሔር ቸርነት እስከ ዛሬ ቆየ። ስለዚህ ድሮውንም ለአንተ አስቤ አመት ሙሉ የደገስኩትን ስንቅ አልቀበልም ብትለኝ በጣም አዝንብሃለሁ። በዛብህ የወዳጁ አድራጎት ልቡን ነክቶት ዝም ብሎ አንገቱን ደፍቶ ቆየና የአንድ አመት ሙሉ የሥራ ዋጋ ለኔ አለ በሻካራ ድምፅ ልቅሶ መጥቶበት። ለአንተ ምንድን ነው ይሄ በዛብህ? እንደ ሴት እንጀራ እየጋገረ እያበላ አንድ ቀን ፊቱ ሳይለወጥ ቆሻሻ እየጠረገ አስታሞ ላዳነ ወንድም ይሄ ምንድን ነው? ዝም በል ብቻ። ለሱ እግዚአብሔር በምትሄድበት ዋጋን ይክፈልህ። ያንተ ውለታ ምንም ዋጋ አይበቃውም። ሁልጊዜ እንደማስብህ ስታውቅ ሁልጊዜ እንድታስበኝ ነው እንጂ ለውለታ ውለታ ለመክፈል አይደለም። ውለታ ሳይከፈል አብሮኝ ይኑር አለ ግራ ጌታም በተሰበረ ድምፅ። ምሽት ከማግባቱ በፊት ጽኑ በሽታ ታሞ ዘመድ ሁሉ ሲሸሸው በዛብህ እንዴት አድርጎ ያስታምመው እንደነበረ ስለታየው ልቅሶ መጥቶበት። ከዚያ ሁለቱ ጓደኞች ተቃቅፈው ትንሽ ተለቃቀሱና በዛብህም 15 ብሩን ቅር እያለው ተቀብሎ ወደ የቤታቸው መንገድ ሲጀምሩ እንዴ ይኸው ለእኔን ነገር እንዲያው እኮ ያላንዳች ችግር ከዚህ ተነስተህ ሰጠት ብለህ ሄደህ ቤት እንደምትገባ አስመስዬ ነው የምሰናበትህ። ለመሆኑ ይሄ ያሰብከው ጉዳይ ብርቱና የታመነ ረዳት የሚያስፈልገው ነው ማን አለ? አለ ቀለሙ እንደገና ተመልሶ ወደ ወዳጁ እያመራ። አዲስ አበባ ድረስ የሚያደርሰኝ ሰው አግኝቻለሁ፣ ምንም አታስብ። ማን እኮ? አለቃ ካሳ ዳምጤ ከሁለቱ አገልጋዮቻቸው ጋር አዲስ አበባ ላይ ያደርሱኝ ይሰናዳሉ። ካሳ ዳምጤ ጉዱ ካሳ? አዎ ጉዱ ካሳ፣ አለ በዛብህ ትንሽ እንደ መሳቅ ብሎ። አይ በዛብህ፣ እና ጉዱ ካሳን አምነህ እንዲህ ያለ አደገኛ ነገር አደርጋለሁ ብለህ ትነሳለህ? እንግዲያስ እንዲያውም በጠቅላላው ሐሳቡ ከሱ የፈለቀ ይሆናል። የብድ ሐሳብ። እውነትን ነው፣ በጠቅላላው ሐሳቡም ከሳቸው የፈለቀ ነው። ብቻ ሰብለን እንደማታውቃት ሁሉ እሳቸውንም አታውቃቸውምና በእሳቸው በኩል ያለውን ነገር ለእኔ ተውልኝ። እሺ እሺ፣ ብቻ መጫ መሄዱን ተውኩት። ለምን? እህቴ ብሄድላት አትድን፣ ባልሄድላት አትሞት። ያንተ ግን ልዩ ነው በዛብህ። ባይሆን እንኳ አባይን በደህና መሻገርህን ማየት አለብኝ። አባቷና ዘመዶቿ ሳይመለሱ ቶሎ ከሄድን ምንም የሚያሰጋ ነገር የለም። በአንድ ሌሊት ጉዞ መጥፋታችን እንኳ ሳይታወቅ አባይ ደርሰን እናድራለን። ስለዚህ አንተን የሚያሳስብ ነገር የለም ቀለሙ። በደህና መድረሳችንን እና አለቃ ካሳ ሲመለሱ እንዲያስታውቁ ነግራቸዋለሁ። እኔን የሚያሳስበኝንና የማያሳስበኝን ከአንተ የተሻለ የማውቀው እኔ ስለሆንኩ ለእኔ ተወልኝ በዛብህ። እሺ የለም እባክህ፣ አረ በዛብህ እየሳቀ ጓደኛው ከሱ በወሰደው ስለት መቁረጫ ክርክሩን ባጭር ስለቆረጠበት። በለና አደር አለና ግራ ጌታ በዛብህን እዚያው እንደቆመ ትቶት ወደ ቤቱ ሄደ። በዛብህ ከግራ ጌታ ቀለም ወርቅ ተለይቶ ቤቱ እንደገባ ወዲያው ወፍራም ጧፉን አብርቶ ጓደኛው የሰጠውን ብር ከሲኖዳ ካመጣው ጋር አንድ ላይ አድርጎ ቢቆጥር 42 ሆነ። ግራ ጌታ እንዳለው የዲማ ጎበዝ አምስቱን ብር ሲሰጡ 47 ይሆናል።
በዚያ ላይ በዛ ብራሱ ከብዙ ጊዜ ጀምሮ ቁጥሩ ያስቀመጠው 3 ብር ስለነበረው የ50 ብር ጌታ ሆነ ማለት ነው። ጉዱ ካሳ ስንት ከብት ሸጦ ስንት ብር አግኝቶ ይሆን? ደው የሸጠውን ሸጦ 200 እንኳን ባይሆን 170 ወይም 180 ቢያገኝልኝ በበቃኝ። ያን ያክል ካገኘው ቶሎ መሄድ ነው። እኛ አባቷ ሳይመጡ ቶሎ መጥፋት ነው። አለባሳው ከዚያ ሰብለን አግብቶ አዲስ አበባ የሚኖረው ኑሮ እየተለዋወጠ ታየው። የአንድ ደብር መርየታ ሲሆን ከዚያ አለቃ ሲሆን ሰብለንም እሱንም ደልቷቸው በደስታ ሲዋኙ እንደገና ደሃ ሆኖ ተቸግሮ ሰብለ ፊት ስትነሳው አይኗ ሌላ ሲመለከት ከባለ ጸጎች አንዱም ስትወድ ጠልቷት ከደሃ ጎጆ ሲያስወጣት ቀንቶ ሲገርፋት ደግሞ እንደገና ሰብለ ባጭር ታጥቃ ከደወች ጓደኞቹ ምሽቶች ጋራ ውሃ ስትቀዳ እንጨት ስትለቅም ስትፈጭ ከዚያ አብረው ቁጭ ብለው የደሃ ራታቸውን እየበሉ ድህነት መጣሙ ጌታ ሆኖ ለብቻ ከመኖር ከሰው ጋር ደሃ ሆኖ መኖር እንዴት ይጥማል በዙ ስትለው ይህ ሁሉ እየተለዋወጠ ባይኑ ፊት ሲሄድ በራሱ ውስጥ ሲንጫጫ ሌሊቱ ተጋመዘ። ከዚያ ልብሱን ለማውለቅ ቢያስብ እንደተደበደበ ሁሉ ሰውነቱ ድቅቅ ብሎ ብርቱ ድካም ስለተሰማው ሱሪውንም እጀጠባቡንም ሳያወልቅ እንዲሁ ተነስቶ እንጨት አልጋው ላይ ተጋደመ። በበነጋው በጣም ቀደም ብሎ ተነስቶ ወደ ሰብለ ለመሄድ ከቃጣ በኋላ ሰብለ ወደ እልፍኛዋ የምትመለስ እናቷ እልፍኝ ቡና ከተጠጣ በኋላ መሆኑ ትዝ አለውና እንደገና ተቀመጠ። ገና ወይዘሮ ጥሩ ዳዊታቸውን ውዳሴ ማርያማቸውንና መልከ ጊዮርጊሳቸውን ደግሞ ገና አዛዥ ዘሪሁን ከእስራኤል ቤቶች ጋር ተጨቃጭቀው ቁርስ አስቀርበው ተበልቶ ገና አናዛዥ ዘሪሁን ከነሜቴ ፊት የተመለሰውን በልተው እያወሩ አንዳንድ ብርሌ ጠላ ጠጥተው ከዚያ በኋላ ቡና ተጠጥቶ ነው ሰብለ ወደ እልፍኛዋ የምትመጣ። በዛብህ ይህን ሁሉ ሲያስብ አመት መስሎ ታየውና ትግስት አጥቶ እጎጆ ውስጥ ሲነሳ ሲቀመጥ ቆይቶ በመጨረሻ ወደ ቤተ ክርስቲያን ሄደ። የቤተ ክርስቲያን ቆይቶ ጊዜው የደረሰ ሲመስለው ቀጥ ብሎ ወደ ሰብለ እልፍኝ ቢሄድ ገና ከእናቷ እልፍኝ ሳትመለስ ስለደረሰ እደጅ ተቀምጦ ሲጠብቅ ሰብለ ሀብትሽን አስከትላ ብቅ አለች። ወዲያው እደጅ ተቀምጦ ስታየው ልቧ መሸበር፣ ጉልበቷ መብረክረክ፣ እርምጃዋ ትንግርግር ማለት ስለጀመረ ቆመች። ፊቷ ደም መስሎ ከንፈሯም ግራ ቀኝ ጉንጯም ሲንቀጠቀጥ ይታይ ነበር። ምን ሰብለ አለች ሀብትሽ። እንጃ ዛሬ ብዙ ጤንነት አይሰማኝም። ታዲያ ዛሬ ትምህርቱ ይቅርብሻል? የለም አይቀርም። እርሳሴን እማማ እልፍኝ ረስቼው መጥቻለሁ መሰለኝ። ተመለሽና ፈልገሽ አምጪልኝ እባክሽ። ሀብትሽ ወደ ሴት እልፍኝ መመለሷን ሲያይ በዛብህ የሰብለ መላ ገብቶት ቶሎ ተነስቶ ለቤት ገብቶ ጠበቃት። የእሱም ልብ ሽምት ይጋልብ፣ የእሱም ጉልበት ይብረከረክ፣ የእሱም ጉንጭና ከንፈር ይንቀጠቀጥ ነበር። ወዲያው እየሮጠች መጥታ እቅፉ ላይ ስትወድቅ በአፉ ተቀበላት። እንዴት አደርክ እንዴት አደርሽ መባባል የለ፣ አንድ ቃል መለዋወጥ የለ። አብረው እንደሰነበቱ እንዳልተለያዩ ሁሉ ዝም ብለው ተገናኝተው ዝም ብለው ተያይዘው እሷ በሱ እሱ በሷ ውስጥ ሟሙ። ሰላምታ ምን ያደርጋል? ቃል ምን ያደርጋል? ሰላምታ የልማድ ንግግር ነው። ቃልም ስሜታቸውን ለማይተዋወቁ ለማይግባቡ ሰዎች የሐሳብ መግለጫ ነው። ስሜታቸው አንድ የሆነ የጋራ ፍቅር ያላቸው ግን የልማድ ንግግር አያስፈልጋቸውም። ከተራ ቃል ብዙ ጊዜ የበለጠ የስሜት መግለጫ የሐሳብ መግለጫ አላቸው።
ፍቅር ቃል ሁሉ ተሰብስቦ ሊገልጸው የማይችለውን ስሜት የሚገልጽበት የራሱ ቋንቋ አለው። ሀብትሽ እርሳሱን ፈልጋ ማጣቷን ለመንገር እየሮጠች ብትመጣ አንገት ለአንገት እንደተያያዙ ስለደረሰች አይኗንም አፏንም በሰፊው ከፍታ በቆመችበት ደርቃ ቀረች። አይኗን ማመን አቃታት። ትንሽ ቆማ እንደተመለከተች ድንጋጤው አልፎ ፍርሃት ስለያዛት አፏን በሁለት እጇ አፍና ይዛ ወደ ኋላ ቀስ ብላ አፈገፈገችና ተመልሳ ወደ ሴት ተልፍኝ ብትሄድ ወይዘሮ ጥሩ ካባ ሞገሴ ጋር ቆመው ሲነጋገሩ አገኘቻቸው። እዚያ ትንሽ ቆም ብላ ቆይታ እመቤቷ ንግግራቸውን ሲጨርሱ ወደ ሰብለ እልፍኝ መሄዳቸው ስለማይቀር ቀደም ብላ ሄዳ ማስጠንቀቆ የሚያስፈልግ ስለመሰላት እንደገና ወደ እነ ሰብለ ሄደች። አሁንም አንገት ለአንገት እንደተያያዙ አገኘቻቸው። ብቻውን ሲሳሳሙ አይደለም ያን ያክል ጊዜ ጠፍቶ የሰነበተበትን ትጠይቀው ነበር አለች ሀብትሽ እበር ቆማ እንደምትስል ሁሉ። ሰብለ የበዛብህን አንገት በሁለት እጇ እንደያዘች ዞር ብላ አይታት እንደገና ንግግሯን ቀጠለች። የያዘችው ሰውዬ ባለዋ እንደሆነ ሁሉ ምንም የፍረት ምልክት ሳይታይባት በዛብህም የሰብለን አንገት እንደያዘ ዝም ብሎ ቆመ። እርሳሱን ፈልጌ አጣሁት አለች ሀብትሽ። ተይው ይጥፋ አለች ሰብለ ዞር እንኳ ሳትል። እሜቴ ተነስተዋል፣ ወደዚህ ሊመጡ ነው መሰለኝ። ትምጣ አለች ሰብለ ዞር ብላ። ትምጣ ስትል እናቷን የመናቅም የመጥላትም ምልክት በፊቷ ላይ ጎልቶ ይታይ ነበር። የለም መጽሐፍሽን ያዥና ቦታሽ ተቀመጪ አለና በዛብህ ቦታው ሄዶ ተቀመጠ። ብዙ ጊዜ ሰው አደገኛ ወጥመድ ውስጥ የሚወድቀው በሁለት መንገድ ነው። አንዱ የሰራሁትን ሰው አያውቅብኝም ሲል፣ ሁለተኛው መቼም ታውቆብኛል ይሁን ምን አባቱ ሲል ነው። ሰብለና በዛብህ መጀመሪያ ምስጢራችንን እኛ ካልተናገረን ወይም ሰው ካላየን የሚያውቅብን የለም ብለው ሲገናኙ ብቻ በፍቅራቸው እየሰከሩ ሊደርስባቸው የሚችለውን አደጋና ከሱ የሚያመልጡበትን መንገድ ሳያስቡ የሚያውቁትን ክፉ ዓለም ጨርሰው ረስተው ኖሩ። በኋላ ምስጢራቸው መገለጹን ሲያውቁ ከታወቀ ቢሆን ምን አባቱ ማለት ተስፋ መቁረጥ ደረሱ። እፍረቱ ፍርሃቱ ሁሉ ቀረ። በብርቱ ፍቅር ፊት የአባት የእናት ቁጣና ቅጣት የሰው ሳቅና ስላቅ ምንድን ነው? የፈለገ ሁሉ አይቶ ቢስቅ የፈለገ ሁሉ ቢቆጣ ለወደደ ከፍቅሩ የሚብስ አለ የለም። ስለዚህ ትምጣ እናትይ አለች ሰብለ እናትሽ መጥተው ያውሻል ብትባል። ሰብለ መጽሐፏን ሳትገልጽ በጉልበቷ ላይ ይዛ እንደተቀመጠች ወይዘሮ ጥሩ መጡ። በዛብህ መጣህ? የት ጥለህን ሄደ ሰነበትክ እባክህ አሉ እንደ ሁልጊዜው በደስታ ፊት። ብርቱ ጉዳይ አግኝቶኝ ሲኖዳ ሄጄ ነበር። ማን ነው ደብረ ወርቅ ሄድክ ብሎ የነገረኝ? ይሁን ብቻ ደህና ሄደህ ኖሯል? በደህናስ ተመለስክ? ደህና የሄድሁለትንም በደህና ፈጽሜ ተመለስኩ። መልካም። አየሽ ሰብለ፣ የሁለታችንንም ልብ አሞራ የበላው ይመስል ዛሬ ኪዳነ ምሕረት መሆኗን ረስተን የቤተ ክርስቲያን ሄደን ሳናስቀድስ ቀረን። አሁን አባ ሞገሴ አውቀን የቀረን መስሏቸው ሲቆጡኝ ነበር። ተነሽ፣ አሁንም ሄደን ደጅ ሰላም ለተቀመጡት ድሆች መስዋዕት ሰጥተን እንምጣ አሉ ወይዘሮ ጥሩ ወደ ልጃቸው ዞር ብለው። እኔ አልሄድም፣ አንቺ ሂጂ አለች ሰብለ አንገቷን ከደፋችበት ሳታቃና። ምን ሆንሽ? አሁን ደህና አልነበርሽም አሉ እናቷ ከጥቂት ጊዜ በፊት ቁርስ ላይ ካዩዋት ተለውጣ ስላገኟት። ምንም አልሆንኩ
አለች አሁንም አንገቷን እንደደፋች። ታይሁን ይሄዳለሁ መጥቶብሻል መሰለኝ ዛሬ አሉና እንደ ልማዳቸው ሀብትሽን ወደ ውጭ ጠርተው አንቺ ቅንዳሻም ዋ ብለው ወደ ቤተ ክርስቲያናቸው ሄዱ።